ጤና ይስጥልኝ። እንደምን ሰነበታችሁ የተከበራችሁ የዝግጅታችን ተከታታዮች። ወደ ዛሬው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን እንኳን በደህና መጣችሁ። ላለፉት 7 ተከታታይ ሳምንታት አብራችሁን ስለቆያችሁ፣ የእግዚአብሔርን ቃል ከእኛ ጋር ስትካፈሉ ስለነበር እግዚአብሔር ይባርካችሁ ለማለት እንወዳለን። ዛሬ 8ኛው ክፍል ውይይታችን ነው። በጣም ጥሩ የሆነ ርዕስ ይዘን ነው የምንወያየው። ሰይጣን የተሸነፈ ጠላት የሚል ርዕስ ሰይጣን ነገር ግን ምንድን ነው የተሸነፈ ጠላት የሚል ርዕስ ይዘን ነው የምንወያየው። የምናጠናው ያው እንደምታውቁት የመጽሐፍ ቅዱሳችን የመጨረሻው ክፍል ግን በጣም ጥሩ መልእክት ያለው መጽሐፍ ቅዱስ ክፍላችን ነው፣ የዮሐንስ ራእይ። እሱን ነው የምናጠናው። ለዛሬ ለመግቢያ የወሰድነው ጥቅስ አለ። ጥቅሱም ከዛው መጽሐፍ ላይ በተለይ ዛሬ ከምናጠናው ከምዕራፍ 12 ላይ ነው የተወሰደው። ራእይ ምዕራፍ 12 ቁጥር 11 እንደዚህ ይላል፣ እነርሱም በበጉ ደም በምስክርነታቸውም ቃል ድል ነሱት፣ እስከ ሞት ድረስ እንኳን ለነፍሳቸው አልሳሱም ይላል። እነርሱም በበጉ ደም በምስክርነታቸውም ቃል ድል ነሱት፣ እስከ ሞት ድረስ እንኳን ለነፍሳቸው አልሳሱም። እንግዲህ እነዚህ ድል ነሺዎች እነማን ናቸው? ለነፍሳቸው እስከማይሳሱ ድረስ ትግል ውስጥ የገቡት ለምንድን ነው የሚሉትና ሌሎችንም ጥያቄዎች ዛሬ በውይይታችን በጥናታችን እያነሳን ከእናንተ ጋር አብረን የምንመለከት ይሆናል። እዚህ ውይይቱን በመሳተፍ ደግሞ ፕሮፌሰር ብርሃኑ መንግስት አሉ፣ ሲስተር ለምለም ጸጋው፣ እንዲሁም ወንድማችን ቴዎድሮስ ወልዴ አብረውን ይገኛሉ። ካሜራውን በማገዝ በኩል ደግሞ መዝገበ ኤዳው አብሮን ያግዘናል። እኔም አወት ዳንኤል ውይይቱን በማስተናገድ በኩል አብሬያችሁ ቆያለሁኝ። በነገራችን ላይ ይህንን የምትመለከቱ የፕሮግራማችን ተከታታዮች እባካችሁ እንደተለመደው ለማሳሰብ የምንፈልገው ምንድን ነው፣ ይህን እናንተ ዛሬ የምታዩትን የምትካፈሉትን የውይይት የጥናት ጊዜ ይጠቅማችኋል፣ ያገለግላችኋል፣ እኛ እንደተባረክን ደግሞ እነሱም ሊባረኩበት ይችላሉ የምትሏቸው ወዳጅ ዘመድ ጓደኛ ማንም ካለ ብታካፍሉ ደስ ይለናል። እና በዚህ አገልግሎት እናንተም የድርሻችሁን በመወጣት የበረከት ተካፋዮች እንድትሆኑ ከወዲሁ ለመጋበዝ ነው። እንግዲህ ቀጥታ ወደ ውይይታችን ነው የምንገባው። እንደ ሁልጊዜው ግን የእግዚአብሔር መንፈስ ይህንን ውይይት እንዲመራ እናንተም እኛም እንድንባረክ በጸሎት ነው የምንጀምረው። ወይዘሮ ለምለም ጸሎት ታደርግልና ለዛ ወደ ውይይታችን እንገባለን። ጸልይ። እግዚአብሔር በሰማይ ያለ ፈጣሪያችን አባታችን ብለን የልጅነት ማዕረግ ስለሰጠህን እናመሰግናለን። ኢየሱስ ክርስቶስ አባታችን ብላችሁ ጸልዩ ብሏልና በዚያ ቅዱስ መንፈስ መሰረት ቃልህም እንደሚናገረው በዕብራውያን ወደ ጸጋ ዙፋንህ አሁን መተናል፣ ምሕረት ለማግኘት በሚያስፈልገን ጊዜም ያን ጸጋ እንድናገኝ አንተ እርዳን። ዛሬ ይህንን ግሩም የሆነ ያለፈውን የተናገርኸውን ያሳያቸውን ለእኛም ደግሞ የወደፊቱን የክርስቶስን ዳግም ምጽአት የምናጠናበት እኛም በዚያ ውስጥ ተሳታፊዎች ስለሆነ የሰይጣን አሽከላ እንዳሸንፈን ድል የምንነሳበትን እንነጋገራለንና አንተ እርዳን። ይህን እንደምታደርግ ደግሞ ከአሁን በፊት ስለረዳህን ስለተለማመድ ነው ብንጠራጠር እንኳን እምነታችን አሳድግልን፣ ጨምርልን። በክርስቶስ ኢየሱስ ስም ጠየቅኩኝ። አሜን አሜን። እግዚአብሔር ይባርክሽ ለምለም። እንግዲህ የዛሬው ውይይታችን ያው መግቢያው ላይ እንደተነሳው ሰይጣን ነገር ግን ምንድን ነው የሚለው የተሸነፈ ጠላት። ስለዚህ ዛሬ ብዙዎቻችን ምናልባት በልጅነትም ሲነገር እንሰማለን፣ ይሄ ቀንዳም ጭራቅ ምናምን እየተባለ እየተነገረውን ነገር ግን በብዛት በፍርሃት መልክ ስናስብ የነበረውን ነገር ግን ከመንፈሳዊ ማንነቱ አንጻር መጽሐፍ ቅዱስ የእግዚአብሔር ቃል ምንድን ነው ስለሱ የሚናገረው የሚለውን ጠቅለል ያሉ ሀሳቦችን እያነሳን እንወያያለን ማለት ነው። በተለይ ደግሞ ይሄ ተምሳሌታዊ ይዘት ትንቢታዊ መልእክት ባለው በራእይ ዮሐንስ ውስጥ ምን ልናውቅ እንችላለን፣ የእግዚአብሔር ቃል ምን ሊያስተምረን ይችላል የሚለውን ያው አብረን እንመለከታለን ማለት ነው። ወደ መጀመሪያው ጥያቄ እንደ መግቢያ የማነሳው ወንድማችን ለቴዎድሮስ ነው። የራእይ ዮሐንስ ምዕራፍ 12 እንግዲህ ዛሬ የምናጠናው ማለት ነው። አጠቃላይ ዓላማውን እስቲ ከዛ እንጀምር። አጠቃላይ ዓላማው ምንድን ነው? ምን አገኘህበት? ከዛ እስቲ እንነሳ።
እሺ መጀመሪያ እግዚአብሔር አምላክ ተመሰገን ይሁን ይሄን እድል በማግኘቴ ከፕሮፌሰር ብራውን ጋር ደም ከተስተላለም ለምጋ በዚህ አጋጣሚ እቺን እድል አግኝቼ ደግሞ ከነሱ ጋር የቃል ለማጥናትና ለመማር ወይ ደግሞ ያለን ሐሳባችን ለመካፈል እግዚአብሔር ስለረዳ ጌታ አምላክ አመሰግናለሁ። እናንተም ተባረኩላለሁ። እንደውም የፕሮግራም አዘጋጆቹ በዚህ በ ዮሐንስ ራእይ ላይ ያው መጀመሪያው ላይ እንደነካው እንድንፈራውና ዮሐንስ ራእይን ለማየት ወይንም ለማጥናትም እንድንፈራውና አይኔኬ እንዳይሆን የሚያደርገው ሰው የተለያየ አመለካከት በመስጠት ነው ወይም ደግሞ ግምት በመስጠት ነው። ግን መጽሐፍ ቅዱሳዊ ቃል ምን እንደሆነ የሰይጣን አሰራር አውሬው ማን እንደሆነ እባቡ ማን እንደሆነ ይሄንን ነገሮች ሲናገር የበለጠ እንድናውቅ የሰይጣን ማንነት የሰይጣን እኩይ ስራውን የበለጠ እንድናውቅ የሚያደርግ ነው። የዓለማችን የመጨረሻ ዘመን ያለቀለት ዘመን የሚያሳይ ነው። ለምሳሌ ያለፉት መንግስታትም እንዲሁም ደግሞ ተላየ ንጉሳዊ ንግን ስርዓቶችም ሆኑ አስተዳደሮች የነበሩትን ባለፈው ዘመን ጀምሮ ከዛ ጀምሮ ሰይጣን እንዴት ሰርጎ ገብቶ ሁኔታውን እንዴት እንደሚጫወት እና የዳብሎስ ሸፍጥ ኩይሰራው ኩተግባሩን ምን ያክል ደግሞ እንደገና ከዛም አልፎ ከመንግስት ጋር ነው ማለፎ ደግሞ በቤተክርስቲያን መዋቅር ውስጥም ድረስ ገብቶ እንዴት የሚሰራው ስራ የሚገልጽ የዋንደ ስራ የእግዚአብሔርና የእግዚአብሔር ልጆች ላይ ምን ያክል ጥላቻ እንዳለው ያሳያል። እንዲሁም ደግሞ ለዓለማችን ውጥንቅጥ ለዚህ ሁሉ መከራና ስቃይ ክፋት መሰረት የሆነው ዳብሎስ እንደሆነ የሚያሳይ እንደሆነ ነው ሊያስገነዝበን የፈለገው። በተለይ ሰይጣን የተሸነፈ ጠላት መሆኑን በእርግጠኝነት ለእግዚአብሔር ልጆች ማበረከት ነው ያበረከተ ነውና በአጠቃላይ ደግሞ እንደገና ብቸኛው ተስፋ ሰጪ የሆነው ደግሞ ጌታችን ኢየሱስ ክርስቶስ ብቻ እንደሆነ የሚያሳይ ነው። ይሄ ነው ይዞታ። በጣም እናመሰግናለን እግዚአብሔር ስለ በጣም ጠቅለል ያለ ነገር ግን ሰፋ ያለውን የመጽሐፍ ቅዱስ ክፍል ስለዳሰስክልን እግዚአብሔር ይባርክህ። እንግዲህ ገፋ ያለን ጥያቄዎችን እያነሳን ጥቅሶችን እየተመለከትን በዝርዝር ነገሮችን ባለን ጊዜ ለማየት እንሞክራለን። እስቲ ምዕራፍ 12 ከቁጥር 1 እስከ 5 ያለውን መጀመሪያ ላንብብና ከዛ ወደ ጥያቄ አመራለሁ። እንደዚህ ይላል፣ ታላቅና አስደናቂ ምልክት በሰማይ ታየ። ፀሐይን የለበሰች ጨረቃን ከግሮቿ በታች የረገጠችና በራሷም ላይ 12 ከዋክብት ያሉት አክሊል የደፋች አንዲት ሴት ታየች። እርሷም ነፍሰ ጡር ነበረች፣ ልትወልድ ስትልም ምጥ ይዟት ተጨንቃ ጮኸች። ከዚያም ሌላ ምልክት በሰማይ ታየ፣ እነሆ 7 ራሶችና 10 ቀንዶች የነበሩት በራሶቹም ላይ 7 አክሊል የደፋ ታላቅ ዘንዶ ታየ። ጅራቱ የከዋክብትን 1/3 ከሰማይ ስቦ ወደ ምድር ጣላቸው። እርሷም በወለደች ጊዜ ልጇን ለመዋጥ ፈልጎ ዘንዶ ልትወልድ በተቃረበችው ሴት ፊት ቆመ። ሕዝቦቹን ሁሉ በብረት በትር የሚገዛውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይላል። እንግዲህ ይሄ ከምዕራፍ 12 ከ1 እስከ 5 ላይ ያለው ክፍል ማለት ነው። እንግዲህ ያው ሁላችንም እንደዚህ ውይይት ስንመጣ አንድ ታሳቢ ያደረግነው ነገር አለ። እዚህ ላይ የምንመለከታቸው ነገሮች በአብዛኛው ተምሳሌታዊ ይዘት ያላቸው ትንቢታዊ መልእክት የያዙ ነገሮች ናቸው እና ይህን ግምት ውስጥ አስገብተን በዚህ አሁን በተለይ ከአንድ እስከ አምስት ባለው ቁጥር በተመለከትነው ላይ ምንድን ነው የምንመለከተው ትንቢታዊ ይዘት ተምሳሌታዊ ይዘት እና ትንቢታዊ መልእክት ምንድን ነው የሚል ጥያቄ ላንሳ። ፕሮፌሰር ብርሃኑ ለርሱ፣ እኔም እንደ ቴዲ እንዳለው ቅድም ይህንን ግብዣ ስላደረጋችሁልኝ አመሰግናለሁ። በእውነት እናንተም ጊዜያችሁን ወስዳችሁ የነጻ አገልግሎት እንደዚህ ስለምታቀርቡ ለዘመዶቻችን በጣም እግዚአብሔር ይባርካችሁ ማለት እወዳለሁ። በአጠቃላይ ሲነገር የራእይ መጽሐፍ
ሁለት አይነት ያዘ ነገር ነው። አንደኛው ቀጥታ የሆነ እንደ ወንጌል እንደ ሌሎቹ ንግግር ነው። ሌላው እንዳልከው አንተ ምሳሌያዊ የሆነ ነው። ምሳሌያዊ የሆነው መተርጎም አለበት ማለት ነው። አንዳንድ ጊዜ ቀጥታ፣ አንዳንድ ጊዜ ይሄ ነገር ምን ይወክላል በሚል መነገር አለበት። እና በጠቅላላው ምዕራፍ 12 ሲወሰድ በእውነት ክርስቶስ በዚህ መሬት ይመጣል ከተባለበት ጊዜ ጀምሮ በሰማይ የነበረውንም ጦርነት ከምድርም ክርስቶስ ከመጣ በኋላ የነበረውን ጦርነት የሚያጠቃልል አነጋገር ነው ምዕራፍ 12። ይህን የምልበት ምክንያት እንዳነበብከው አሁን በተለይ አርስቱ ድል የተነሳ ጠላት ነው የሚለው። ድል ተነስቶ ቢሆን ኑሮ 100% አንቸገርም ነበር። አሁንም ፈታኝ ነው። እንዲያውም የሚገርመው የራእይ መጽሐፍ እንደሚናገረው የሰይጣን አቀራረብ የጀመረውን በዘፍጥረት ምዕራፍ 3 ቁጥር 15 አንተ ተረከዙን ትወገዋለህ እሱ ራስክን ይቀጠቅጣል ያለውን ህይወት አርጎ የሚያሳይ አነጋገር ነው ይሄ። እና ይሄ በምሳሌነት የሚቀርበው አነጋገር በተለይ ለኢትዮጵያ ዘመዶቻችን ብርቅ መሆን የለበትም። ምሳሌ እንዲያውም እኔ ሳድግ ጠጅ በብርሌ ነገር በምሳሌ ይባል ነበር። አንዳንድ ጊዜ ነገሮች የሚገቡ በምሳሌ ሲነገሩ ነው። እና ይሄ ጦርነት በእግዚአብሔርና በጠላት ያለው ጦርነት የማይታይ ስለሆነ በምሳሌ በአውሬ በተለይም ከባድ በሆነ በትልቅ አውሬ መመሰሉ በጣም ጠቃሚ ነው ባይኔ። ነገሩን እውነታዊ አርጎ ሊያሳየን ይችላል። ምክንያቱም የሰይጣን ስራ ድብቅ ነው። በዚህ ባነበብከው መሰረት ሶስት ጦርነቶች እንዳሉ ነው የምናይ። እንግዲህ ዛሬ ወደዚህ ዓለም የምንገባ ማለት ነው። የመጀመሪያው ጦርነት ከሰይጣንና በክርስቶስ ነው። በሰማይም በምድር በሄሮድስ በኩል አድርጎ ሊገለው እንደነበር ጦርነቱን ግን እንደተሸነፈ እናውቃለን። በሰማይም የነበረው ጦርነት ሶስት ከመላእክት አንድ ሶስተኛውን ይዞ የወረደብን ጠላት የመጣ ለዚህ ነው። በሰማይም ጦርነት ተጠቅቷል። ግን አሁን በዚህ ዓለም ያለው ጦርነት በቤተ ክርስቲያን እና በሰይጣን አሰራርና በተለይም በቤተ ክርስቲያን በራሷ ሰዎች በሆኑ በሚያደርጉት ጦርነት እንደቀጠለ ነው። ይሄን ሁለቱን ለይተን ብናየው ጥሩ ይመስለኛል። በሰማይ ተጠቅቷል፣ ክርስቶስን ለማጥፋት ሲል ተጠቅቷል። ግን እስከ መጨረሻው እስከ ሁለተኛው ምጽአት ድረስ ሰይጣን ጦርነቱን አያቆምም። ዛሬ እንግዲህ የምንወያይበት ትምህርት ይሄ የሚቀጥለው ጦርነት በሴቷ በምሳሌያዊቷ በቤተ ክርስቲያን ማለት ነው። ሴት የሚለው ነገር በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ጳውሎስ ሴት ብሎ ተናግሯል። በብሉይ ኪዳንም አለ እንደዚህ አክቸዋል። እና ይሄ ጦርነት እንደቀጠለ ነው። እና ይሄንን ጌታ እንዴት አድርገን እንደምናቸንፈው ስለሚያስተምረን የዛሬው ትምህርታችን እንግዲህ ይሄ ሊሆን ነው ማለት ነው። መልካም። እሺ፣ እንግዲህ ያው ገፋ እያደረግን ስንሄድ ተጨማሪ ዝርዝሮች እናያለን። እንግዲህ እያልን ያለው ይህ ጦርነት በሶስት ይከፈላል። በሰማይ የተሸነፈበት ጦርነት አለ፣ እንደገና በምድር ደግሞ በቤተክርስቲያን ላይ ያወጀው ጦርነት አለ፣ ደግሞ የሁለቱ ወኪል በሆነው በእሱና በክርስቶስ መካከልም እንደዚሁ በግል የነበረውን ጦርነት። በአጠቃላይ እንግዲህ የምናውቀው ነገር ምንድነው? አሁን ካየ ነው ጦርነት አለ። በዛ ጦርነት ውስጥ ግን ሰይጣን ተሸንፏል። በመሸነፍ ሂደት ውስጥ ደግሞ ያው አልሞት ባይተጋራ ሆኖ እየተንፈራገጠ ነው። እንደዛ እያልን ነው ማለት ነው። መልካም፣ ወደሚቀጥለው ጥያቄ ልለፍ። ሲስተር ለምለም፣ እንግዲህ ለአንቺ ነው የማቀርበው። በነገራችን ላይ ለመልካቻችን ከዚህ በፊትም አንስቼዋለሁ እንጂ እዚህ ያው በእድሜ ታላላቆቻችን ወላጆቻችን የሚሆኑ የቤተክርስቲያን ምዕመናን ናቸው ከኛ ጋር ያሉ
ነገር ግን አንተ አንቺ ይያለ ነው የምናወራው ብዙ ጊዜና ምናልባት በእኛ ባህል ያው ትልቅ ሰው ባክብሮት አንቱ በየተባለ ነው የሚነገረው ከቀረቤት አንጻር ያው እንደናት እንዳባታችን ለምንቆጥራቸው ነው አንተ አንቺ ይያለ ነው የምናወራው አለ ይሄንን ጎዶ ለማስተዋወስ ነው እና ሱንግሙት ስታስገብልን እናመሰግናለን ሲስተር ለምለም እስቲ ሌላ ጥቅስ ላምብ በራይ ምዕራፍ 12 ከ7 እስከ 9 ላይ ያለውን ደግሞ ላምብና ጥያቄውን አቀርባለሁ በሰማይም ጦርነት ሆነ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ ዘንዶውና መላእክቱም መልሰው ተዋጓቸው ነገር ግን ድል ተመቱ በሰማይም የነበራቸውን ስፍራ አጡ ታላቁ ዘንዶ የጥንቱ እባብ ተጣለ እርሱም ዲያብሎስ ወይም ሰይጣን ተብሎ የሚጠራው ዓለም ሁሉ የሚያስተው ነው እርሱ ወደ ምድር ተጣለ መላእክቱም ከእርሱ ጋር ተጣሉ ይላል እና እዚህ ክፍል ላይ ቀደም ሲል እንዳነሳሁት እንመለከተው ተምሳሌታዊ ይዘት ያለው ወይም ደግሞ ትንቢታዊ መልእክት ያለው መጽሐፍ ቅዱስ ተጣጠኝ እንዴ ምን አገኘሽ ምታካፊ ነገር ካለ እግዚአብሔር ስጥልኝ እኔም እግዚአብሔርን አመሰግናለሁ ምክንያቱም እግዚአብሔር የነበረ ያለ የሚኖር ስለሆነ ሁሉ ነገር ስለሚያውቅ እኛን ያላወቅነውን እንድናውቅ እንድንጠነቀቅ በተለይ በዚህ በምሳሌነት ነው የሚናገረን አሁን ያነበባቸውን ጥቅሶች እንደ መግቢያ ላድርግና ለጥያቄው ይህን በዮሐንስ በኢየሱስ ጊዜ በነበረው ሐዋርያ ተናገረ እንጂ ቀደም ብሎም ተናግሯል ላነብ ፈልጋለሁ ኢሳይያስ ምዕራፍ 14 ከ12 እስከ 15 እንዲህ እናነባለን የሰይጣን ውጊያ በሚመለከት በእግዚአብሔር ላይ ስላመጸ እንዴት ነው ሊያመጽ የቻለው የሚለው እንደ ፍጡር የተናገረው አለ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ አሕዛብንም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ ይላል አንተን በልብህ ወደ ሰማይ አርጋለሁ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ በስሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ ከደመናዎች ከፍታ በላይ አርጋለሁ በልዑል መመሰላለሁ ሲል አመጸና ያጦርነት ለሜተ ያነበበው ሆነ በትምሳሌነት እንመለከተው ግን ለኛ ነው በዳንኤል ጊዜ የሆነው ሆኗል ክርስቶስ ከመምጣቱ በፊት ኢሳይያስ እንደዚህ የተናገረው ጠባዩ እንዴት ያለ ፍጡር እንደነበረ ሁሉ ተናግሯል ትምሳሌነቱ እኛም በዚያ ውስጥ የጦር ሜዳ ላይ ነን ያለነው የእግዚአብሔርን ልጆች ሲዋጋ እግዚአብሔር ራሱን የፈጠረንን ኃይል የለህም ይያለ ነው በዚያ መስመር ክርስቶስ የተናገረው አለ በራእይ ያሁንም 1:18 ምን ይላል ሙቸ ነበር እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ የሞትና የሲኦል መከፈቻ አለኝ ይልና ድል መንሳቱን በዚያ ይነግረናል የኛ ኃላፊነት ምንድነው ከሚለው ላይ በዚህ የጦርነት ታላቁ ተጋድሎ ከሚባለው ጋራ በጦርነት ውስጥ የኛ ኃላፊነት እንደ ተፈጣሪዎች ይሄ ትምህርት የሚያስተምረን እንዴት ግሩምና ድንቅ ሆኜ ሆኖ ተፈጥሬ ያለው ይላል ዳዊት በ119 ምዕራፉ ላይ ቁጥር 14 እና ግሩምና ድንቅ የፈጠረን ተመስገን ማለት ሰይጣን ግሩምና ድንቅ ሆኖ መፈጠሩን ኢሳይያስ ባለው መሰረት እሱ ተመስገን አላለም እንደውም ኩራት ሆነ እና ለኛ ትምህርቱ ምንድነው እንደምሳሌነት አትኩሩ እኔ ቆንጆ ነኝ ይሄን ውቀት አለኝ በሚለው የሰይጣን ጠላይ የተጋራ ነው ስለዚህ ሐሳባችን ሁሉ ከእግዚአብሔር ጋራ ይስማማል ወይ ብለን መጠየቅ የኛ ኃላፊነት ነው ክርስቶስን በመስቀል ላይ ገርዶት ነበር ግን ድል የነሳው ምንድነው በሮሜ 8:11 እንደሚለው እግዚአብሔር አስነሳው ነው የሚለው ያ ቅዱስ መንፈስ ከኛ ካለ ወደ አዲስ ህይወት ይመራናል ይላል ስለዚህ ትምሳሌነቱ ሰይጣን ሁልጊዜ እንደሚዋጋን ያዚያ ደግሞ ትርጉም ምን ያስተምረናል ለሚለው ምንስ መደረግ አለበት በዮሐንስ 3:16 ያመነ ሁሉ በክርስቶስ ይድናል ይላል የሞተልን አዳኛችን መሆኑን ተገንዝበን ቃሉን ያጠናን በጸሎት መቀጠል ነው
ይሄን ነው ነው ያገኘት። መልካም እሺ በጣም እግዚአብሔር ይስጥልን እግዚአብሔር ይባርክሽ። ምናልባት በየጣልቃው ተጨማሪ ሐሳብ ካላችሁ ማንሳት የምትፈልጉት ምንም ችግር የለም በበቂ ጊዜ ስላለን ከወዱ ላስታውሳችሁ ለጊዜው ወደሚቀጥለው ክፍል እንሂድ። በዚሁ በራእይ ምዕራፍ 12 ከቁጥር 13 እስከ 16 ላይ ያለውን ደግሞ ክፍል ያው አለፍ አለፍ ያለን ስለሆነ ምን ነው እሱን ደግሞ ሄደን እስቲ እንመልከት በመጀመሪያ ምን እንደሚል እንየውና ከዛ ወደ ውይይታችን እንመለሳለን። ዘንዶ ወደ ምድር እንደተጣለ ባየ ጊዜ እንግዲህ ይሄ ቀድም ያነሳ ነው ዘንዶ ቀድምም ፕሮፌሰር አንስተውታል ከክፋቱ የተነሳ በዘንዶ ተመስሏል እንጂ በጋሃዱ ዘንዶ አይደለም። እንደውም የቀድም ሲስተር ለማማ አራቷለች በጣም የተዋበ መልአክ በጣም የተዋበ በእግዚአብሔር ፊት ይቆም የነበረ መልአክ ነው እና ነገር ግን ክፋቱን ከመወከል አንፃር ዮሐንስ ራእይ ደግሞ ተምሳሌታዊ ውክልና የሚሰጥ እንደመሆኑ የኢየሱስን መልካምነት በበግ ይመስላል ኃያልነቱን በአንበሳ ይመስላል እንደገና ደግሞ የሰይጣንን ክፋቱን ለመወከል ያው ዘንዶ አድርጎ እዚ ላይ ይስላልና ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ ወለደችውን ሴት አሳደዳት ሴቲቱን በበረሃ ወደ ተዘጋጀለት ስፍራ በራ መሄድ እንድትችል ሁለት የታላቁ ንስር ክንፎች ተሰጣት። ይህም የሆነው በዚያ ከእባቡ ፊት ርቃ ለአንድ ዘመን ለዘመናትና ለዘመን እኩሌታ በእንክብካቤ እንድትኖር ነው። እባቡም ሴቲቱ በጎርፍ ተጠራርጋ እንድትወሰድ እንደ ወንዝ ያለው አፉ ተፋ። ምድር ግን ሴቲቱ ረዳቻት አፏንም ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠች ይላል ይክፍል። ወንድማችን ቴድሮስ እንግዲህ አሁንም ላንተ ተመሳሳይ ጥያቄ ነው ማቀረው ካን ያው መጽሐፉ እንደ መጽሐፍ ተምሳሌታዊ ነገሮች በጣም ታጨቀ ነው እና እዛ ላይ ተኩረን ካጠና ነው በእውነት ብዙ እናገኛቸው ደስ የሚሉ በረከቶች ይኖርበታልና ከዛ አኳያ እዚህ ክፍል ላይ ፍታጠና ምን እየተከናወነ እንዳለ እንደው የተገነዘብከው የተማርከው ነገር ምንድነው ተምሳሌታዊነቱን አይተ ትንቢትን መልክቱን እንደዚሁ አስተውለ ካገኘው እንደው ብታካፍለን። ኦኬ ግን እዚህ መጽሐፍ ላይ የማክሰኞ ላይ እንዳነበብከው የአውሬው ባህሪ ማንነት የዳብሎስ ቅድም እንደነካካ ነው የሱን ፍጹም ማንነቱን የሚገልጽ ሆኖ ይታየም። አሁን በፊት እኔ ከነበርኩበት ቦታ ሳመልክበት ማለት የነበርኩበት የነበረ በምስል አድርገው ያደኩበት ሚካኤል ዘንዶን ሲወጋ የሚያሳየው አሁን አሁን የቀረመጣ እንጂ የሆነ ሚካኤል ጦር ይዞ ዘንዶን ከስር የሚቀመጥበትን አፉ ላይ ሲሰካው የሚታይ ሚካኤል ስል በአይምሮ ውስጥ አለ። ከዛ ደግሞ ሌላው ደግሞ በጣም የሚገርመኝ የነበረው ሰይጣንን የሆነ ጥቁር ወጠምሻ ትንሽዬ ሴንቲሜትር ክንፍ ያለው እና ራሰ በረሃ ጥቁር ሰውዬ ሆኖ እሱ ሲወጋው የሚያሳይ አንድ በፈረስ የተቀመጠ ነጭ የሆነ ልክ ያለው መላእክቱን ገብር ሚካኤል በሚል ነገር አድርጎ ያዙት የሚያሳየው እንደዛ ምሳሌዎች አሉና በአይምሮ ውስጥ ሁሌ ተቀርጾ የተቀመጠብኝ ነገር አለ። ያ አደገኛ የሆነ መልእክቱ ደህና ቢመስልም ግን የሰይጣንን ግን አሰራርን የሰይጣን ማንነትን እንዳንነቃበት በእንደዛ አይነት ስላዊ ነገር ደግሞ ሸይሸፈነች ቢሸፈነባን ነገሮችም አለ እና ይሄ በአይምሮ ውስጥ ቀርጿል ግን ይሄን የሚያሳየው ግን ክፋቱንና ማንነቱ የጨለማ አሰራር የጨለማ ባለቤት የክፉ ስራ ባለቤት ማንነቱ እንደሆነ ስለሚያሳውቅ የተጣለ ይሄ አውሬ የክፉ ስራ የክፉ መንፈስ የተጣለ ሉሲፈር ሆኖ አይደለም የወረደው። አመለካከቱ ሰይጣን ዳቢሎስ ተብሎ ሌላ ስም ተሰጥቶ ነው የወረደው እና በዚህ ውጊያ ላይ የሚያደርገው ዘንዶ ክፋት የባቡን ነገር ያደርግልን ስንናገር የነበረው ተምሳሌታዊ አነጋገሮችንም ያን ነገር እንኳን እንዳናስብ በስላዊ ነገር እንኳን አይምሮአችንን ትክክለኛው ሜሴጅ እንዳንቀበል መልእክት እንዳንቀበል የታወርንበት ዘመን ምን ያለው ሰው ብዙ ሰዎች ያን ይዘው በየቤታችን ያስቀምጥነው አለ በየምናብረሽ የተጠፈነው ነገርም አለ እና የበለጠ እንድናውቅ ዮሐንስ ራእይ ላይ የበለጠ እንድናውቅ የሚለናን ነገር ይሄ አይ ነገሮች ሽፍንፍን የሆኑ ነገሮች ገልጾ በግልጽ የሚያስቀምጠው ነገርና አይምሮሽ ከፍተ እንድናጠር ያደረገ ነገር ነው። ጊዜ እንደው እንድሰጠኝ ፈልገው ከዚህ ውስጥ ማነበው ነገሮች አሉና እሱ ማነብ ደስ ይለኛል። ሌሎች ለወገኖቻችን ትልቅ ግንዛቤ እንዲኖራቸው ክርስቶስ ህይወቱን ሰጥቶ የሰራው ታላቅ ስራ በሰማይ የወንድሞች ከሳሽ የነበረው ሰይጣን ወደ ምድር እንዲጣል አስቻለ።
ምንም እንኳን ሰይጣን በማያባራ ተቃውሞ ቢገፋበትም ሰብአዊ ዘር የመታደጉ የደህንነት እቅድ እንደው እንደቀጠለ ይገኛል። ይህን ያላግባብ የወሰደው ግዛት በስተ መጨረሻ በኃይል እንደሚነጠቅ የሚያውቀው ሰይጣን የእግዚአብሔር በአምሳሉ በፈጠረው ሰብአዊ ዘር ላይ የተቻለውን ውድመት ለማድረስ ቆርጦ ተነስቷል። ክርስቶስ ሰብአዊ ዘር ያሳየው ይቅር ባይነት፣ ፍቅርና አዘኔታ ስላበገነው ሰብአዊ ፍጡር ለዘላለም ጠፍቶ የሚቀርበትን ያንዳንዱ የረቀቀ ማታለያ ዘዴ ጥቅም ላይ እያዋለ ይገኛል። ሰይጣን በተስፋ አስቆራጭ አዙሪት መውደቁ አውዳሚ አካሄዱ ቀድሞ በበለጠ ጉልበት እንዲቀጥልበት አድርጎት ያለ ጉልበት ኃይል እንዲያገኝ ያደረገን ያለው ክፋቱን ያለውን ማሳደዱን መጨቆኑን ይህን ስለቆጨው የተጣለመውን ይገባዋል፣ ይረዳዋል። እኛ ከምናየው እይታ እሱ ይረዳዋል። እና በዚህ ላይ በኤሌን ዋይት ላይ ነው እንግዲህ ስፒሪት ኦፍ ዘ ፕሮፌሲ ቮሊም 3 እና በገጽ 194 እና 95 ላይ 195 ላይ የሚገኝ ነው። እና ክርስቶስ በምድር አጥብቆ የሚወዳትና የአይኑ ማረፊያ የሆነችው ቤተክርስቲያን ላይ ሰይጣን በቁጣና በንዴት ጦዞ በተቃራኒ መስራቱ መቀጠሉ አያከራክርም። ምክንያቱም ምን ያክል ኃይለኛ ቂም ይዞ እንደመጣ ያም ደግሞ በማን ላይ ነው? በቤተ ክርስቲያን ላይ እግዚአብሔር የሚያምር በሚፈልጋት በመረጣት ቤተ ክርስቲያን ላይ የክርስቶስ ምሳሌ የክርስቶስ ማንነቱ የሚገለጽበት ቤተ ክርስቲያን ላይ እንዴት አድርጎ በቁጭት በንዴት እንደመጣ ነው የሚያሳየው። እና ይህም ቢሆን ቤተ ክርስቲያን የክርስቶስን ዳግም ምጽአት በምትጠባበት በትንቢታዊ በ1260 ቅድም የሚጠየቀው ቀኑን የሚያቀራርበው ነገር አለ። ግን እዚህ ላይ የሚተነትነው በትንቢታዊ በ1260 ቀናት የበረሃ ቆይቷ መለኮታዊ ከለላ ታገኛለች ይችላል። ሰይጣን ስደት የሚደርስበት ዘመን ከ1260 ቀናት እና ለአንድ ዘመን ለዘመናትና ለዘመናት እኩሌታ ቅድም ያነበብኩ በሚል በራእይ 12:2 ጊዜ ተጠቅሷል። እና በሁለቱ በመጀመሪያ ያስደገፈው የሚናገሩት በዳንኤል ላይ 7:23-25 ላይ ያለውን የተጠቀሰው ትንሹ ቀንድ ተግባራቱን የሚያከናውንባቸው ዘመናት ነው። በመጽሐፍ ቅዱሳዊ ተምሳሌታዊ ቀመር አንድ ትንቢታዊ ቀን ከአንድ ዓመት ጋር እኩል ነው። በታሪክ ከዚህ ትንቢታዊ አቀራረብ ጋር በእጅጉ ስሙ ሆኖ የምናገኘው ከ538 ዓመተ ምህረት እስከ 1798 ዓመተ ምህረት ያለው ጊዜ ነው። የሮም ጳጳሳዊ ስርዓት በምዕራብ ዓለም ላይ ተንሰራፍቶ በጭቆና ይገዛ በነበረበት ወቅት የፈረንሳይ አብዮት ፍንዳታ መከሰት ብርቱ ጉዳት አደረሰበት። ጉዳቱ እስኪጠገንለት ለጊዜውም ቢሆን የነበረው ኃይል ሙሉ በሙሉ አጣ። በበረሃ የነበረችው ሴት ትንቢት ድምዳሜ ላይ ሰይጣን በድጋሚ ኃይሉን አስተባብሮ የእግዚአብሔርን ቤተ ክርስቲያን ለማጥፋት ጥቃት ይሰነዝራ ይላል። ዘንዶ ሴቲቱን ለማጥፋት እንደ ወንዝ ያለ ውሃ ወይም ጎርፍ ከአፉ ይተፋል ይላል። በመጽሐፍ ቅዱስ ተደጋግሞ እንደቀረበው ጎርፍ ስደትን ያመለክታል። በኢሳይያስ 59:19 ያለውን በዚህ ወቅት ለሴቲቱ ሰላማዊ የሆነች ምድር ውሃን መጣ ትታደግና ምቹ ሁናቴ ትፈጥራለች ይላል። እንግዲህ እዚህ ላይ ሊሊያ የፈለኩት ምንድን ነው? የዳንኤል ላይ ብናይ ዳንኤል 7:23-25 ላይ ብናይ ምሳሌው ደግሞ በለጠ ጥሩ አድርጎ የሚገልጸው እንድናውቅ ይረዳል። ከዚ ቅድም ካነበብኩት ላይ አንድ ላይ በማጣመር ማለት ነው። እንዲህም አለ፣ አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች። እርሱም ከመንግስታት ሁሉ የተለየ ይሆናል። ምድሪቱም ሁሉ ይበላል፣ ይረግጣታል፣ ያደቃትማል። አስሩን ቀንዶች ከዚያ መንግስት የሚነሱ 10 ነገስታት ናቸው። ከእነርሱም በኋላ ሌላ ይነሳል፣ እርሱም ከፊተኞቹ የተለየ ይሆናል። 3ቱንም ነገስታት ያዋርዳል፣ በልዑል ላይ ቃልን ይናገራል፣ የልዑልም ቅዱሳን ይሰባብራል፣ ዘመናትንና ሕግን ይለውጥ ዘንድ ያስባል። እስከ እኩሌታ ዘመን በእጁ ይሰጣል። ይህ ባህሪ ማን ነው? ይህ የአውሬ ባህሪ ማን ነው? በዘመን ውስጥ የሚሰራው የአውሬ ገጸ ባህሪ የሚጫወተው ማን ነው?
በዛው በነገስታት ውስጥ ሁሉ ተደማጭነት ያለው ማን ነው? በአለም ውስጥ ሁሉ ደግሞ በከፍታ ቦታ ላይ የክርስቶስን ቦታ እየወሰደ ያለው ማን ነው? ህግን እስከመቀየር ድረስ የደረሰ ያለስ ማን ነው? በትኛው ቤተክርስቲያን የትኛው ቤተክርስቲያን ውስጥ ያለ ነው እንደዛ ስልጣን ያለው ከመንግስት ጋር እየተሻረ እየተመሳጠረ ማኒፕሌት ያደረገ እየሄደ ያለው ማን ነው? ይሄ ነው አውሪውን እንግዲህ ስርዓቱን እንዴት አርጎ ራሱ ክርስቶስን እየቀያየረ በመንግስታት በነገስታት መግባትና በቤተክርስቲያን ውስጥ በመግባት የሚሰራው ስራ የክርስቶስን የመረጣትን ቤተክርስቲያንን አሁን ምን ያክል ጨክኑ እንደወረደና አታክ ያለው ያጠቃ ያለው ይሄንን ነው በጣም ለኔ የተረዳሁት እዚህ ላይ ነው። በጣም ምንም ችግር የለም ግዜ በመሰደ በጣም ጥሩ ማብራሪያ ነተን እግዚአብሔር ይባርክ። ተመልካቻችን እንግዲህ በመከታተል ላይ የምትገኙት ከዚህ ከዋሽንግተን ዲሲ 7ኛ ቀን አድቬንቲስት ቤተክርስቲያን በምዕመናን እየተዘጋጀ የሚቀርበው የመጽሐፍ ቅዱስ የውይይት ክፍለ ጊዜ ነው። ይህ የውይይት ክፍለ ጊዜ በአሁኑ ዙር አተኩሮ የሚያጠናው በራእይ ዮሐንስ ምዕራፍ 12 ላይ በተለይ በዚህ ሳምንት የያዝነው የውይይት ክፍል እሱ ላይ ነው የሚያተኩረው። በዙር ነው ጥናታችን የሚካሄደው፣ በሶስት ወር በዙር አንድ የተመረጠ የመጽሐፍ ቅዱስ ክፍል ወይም ደግሞ ርዕስ ላይ ትኩረት አድርገን እናጠናለን። እናንተም አስተያየት፣ ጥያቄ ቢነሱ መልካም ናቸው የምትሏቸው ርዕሶች ካሉ በተለይ ከውይይታችን ጋር እያጣጣምን ጊዜ እንደፈቀደ ያ እያነሳን እንወያያለን ማለት ነው። በዩቲዩብ ወይም ደግሞ በፌስቡክ ገጻችን ላይ ያላችሁን አስተያየት ጻፉልን። ኢንቦክስ ማድረግ የምትፈልጉትን ነገር ካለ እባካችሁ ደስ ይለናል። በነገራችን ላይ እዚህ የምንገኘው ሲልቨር ስፕሪንግ ውስጥ ነው፣ በሰሜን አሜሪካ በዋሽንግተን ዲሲ አካባቢ። የቤተክርስቲያናችን አድራሻ 1700 ፓውደር ሚል ሮድ ላይ ነው የምንገኘው። 1700 ፓውደር ሚል ሮድ ነው። መታችሁ ብትጎበኙን በጣም ደስ ይለናል። ለተጨማሪ ውይይት በራችን ክፍት ነው። እግዚአብሔር ባርካችሁ፣ ውይይታችንን እንቀጥላለን። እዚህ ያሉትንም ተሳታፊዎቻችን በድጋሚ እግዚአብሔር ባርካችሁ ለማለት ወዳለሁኝ። እንግዲህ ቀጥሎ መመልከት የምፈልገው ክፍል የዚህ መጽሐፍ የመጨረሻው ቁጥር 17 ላይ ነው። እንደዚህ ይላል፣ እሱን ላንብብና ወደ ጥያቄው እናልፋለን። ቁጥር 17 ላይ ምንድን ነው የምለው? ይኸው ስንነጋገርበት የነበረው ዘንዶ በሴቲቱ ላይ ተቆጣ። ዘንዶና ሴት በጣም የሚገርም ነው አይደል? ብዙ ጊዜ መቼም ህፃናት ሴቶቻችን እናቶቻችን እንደዚህ የሚያስፈሩ አውሬዎች ላይ ይደነግጣሉ፣ ይፈራሉ። አሁን ዘንዶና አንዲት ሴትን በጣም እኔ አሁን ብዙ አሉ ዘመዶች አሉ ጓደኞች አሉ ይሄ እንቁራሪት፣ አይጥ፣ እባብ፣ ዘንዶ ምናምን ሲባል የሚደነግጡ ማወደዋሉ። እና አሁን እዚህ ጋር ይገርመኛል። ሁለት በጣም አንደኛው በጣም አስደንጋጭ፣ አንደኛው ደግሞ በጣም ልትፈራ የምትችል የማይመጣጠን ነገር ያለ ነው የሚመስለው በእውነቱ ስትመለከቱት። እና ዘንዶ በሴቶች ላይ ተቆጣ ይላል። ጭራሽ ከቀሪቱም ልጆቿ ጋርም ሊዋጋ ሄደ፣ ደግሞ ከእሷም አልፎ ልጆቿን ሊዋጋ ሄደ። እነሱ ደግሞ ምንድን ያ የእግዚአብሔርን ትእዛዛት የሚጠብቁና የኢየሱስን ምስክር አጥብቀው የያዙ ናቸው ይላል። እና ይሄ ምዕራፍ 12 እስካሁንም ስናጠና እንደነበረው ራሱን የቻለ በትዕይንት የተሞላ ቁጭ ብለን በደንብ ውስጡን ብንመረምር ደግሞ ለልባችን በጣም ትልቅ የሆነ መጽናናት፣ ተስፋ፣ ብርታት የሚሰጥ ክፍል ያለው ነው ብዬ ነው የማምነው። እና ከዚህ አንጻር አሁን ያነበብኩትን ክፍል ብንመለከተው ደስ ይለኛል። ምንድን ነው ያለው ተምሳሌታዊ ውክልና፣ ትንቢታዊ መልእክቱ? ፕሮፌሰር ምን አገኙ ይህንን በሚመለከቱበት ጊዜ? እግዚአብሔር ይስጥልኝ። ከጀመርነው ከቅድሙ ብናያይዘው እንግዲህ አሁን እንዳነበብከው ጦርነቱ የተነሳው በሴቷ ላይ ነው። ሴቷ ማን እንደሆነች እንትን ብለናል፣ ተቀብለናል፣ ቤተ ክርስቲያን መሆኗል። እና በዚች ቤተ ክርስቲያን ሲባል እንግዲህ በዓለም ብዙ ቤተ ክርስቲያኖች አሉ። እና ሁሉንም ቤተ ክርስቲያኖች ነው? ለአንዳንዶቹም ቤተ ክርስቲያኖች ነው? የትኛዋን የሚልም ጥያቄ ሊነሳ ይችላል። ቅድም እንዳልነው ሰይጣን በሰማይም በምድርም ከክርስቶስ ጋር በነበረው ጦርነት ተጠቅቷል። ስለተጠቃ ክርስቶስን የምትወክለውን ቤተ ክርስቲያንን መዋጋት አለበት። አሁን
ይሄ እንግዲህ ውጊያው በግልም ሊሆን ይችላል፣ በቤተ ክርስቲያን ላይም በደረጃ ሊሆን ይችላል፣ በሁለቱም ሊሆን ይችላል። እና ይቺ በመሬት የቀረች ረመናት የሚለው በእንግሊዝኛው የቀረች የሚለው አነጋገር የሰንበት ትምህርቱ እንደሚያስረዳው ሁለት መልክ አለው። ግለሰብ ሊሆን ይችላል ወይም ደግሞ የቤተ ክርስቲያን ወገናዊ የሚሆነ ወገንነቱ በክርስቶስ መወለዱ ነው። ዘር ቋንቋ ማለት አይደለም። ወገናዊ ስል በክርስቶስ የተወለደ ሁሉ እህትና ወንድም ነው። ይሄን መቀበል አለበት። እና ግን በግልም ሊሆን ይችላል፣ በአጠቃላይም ሊሆን ይችላል። ይሄ ደግሞ አዲስ ነገር አይደለም። መጽሐፍ ቅዱስ እንደሚያስረዳነ በኤልሳ ጊዜ ሰው ጣዖት አምላኪ ሆኖ ሳለ ኤልሳ ብቻዬን ቀረው ሲል አይ አንተ ላይ ይሁ 7000 ሰው አለ ብሏል ጌታ። ከባቢሎን በሚወጡበት ጊዜ ብዙ ሰዎች ከዘሩባቤል ጋር በዘሩባቤል ጊዜ ብዙ ሰዎች እንደነበሩ መጽሐፍ ቅዱስ ይናገራል። አሁን ደግሞ በአሁኑ በአዲስ ወንጌል በወንጌል ዘመን ሁለት አይነት አምላኪዎች በሰይጣን እንደሚፈተኑ ነው ትምህርቱ የሚያሳየው። ሁለት አይነት፣ አንደኛው ክርስቶስን ይቀበሉና ክርስቶስ ክርስቶስ እያሉ ግን ክርስቶስ ያለውን የማያደርጉ ሰዎች አሉ ይላል። ይሄ ነው የሚያስፈራው እንግዲህ። ምክንያቱም ጌታ ኢየሱስ ክርስቶስም በዚያን ጊዜ በመጣው ጊዜ ይላል አይደለም፣ በፍርድ ጊዜ አዎ በስሜ ታምር አድርጋችኋል፣ አዎ በስሜ እንዲህ ብላችኋል፣ ግን አላውቃችሁም እላችኋለሁ ብሏል። ይሄ ጥንቃቄ የሚጠይቅ ነው። እና እንደዚያ ያሉ በቃ ክርስቶስ አድኖኛል እና ለክርስቶስ እንደንስ የሚባል ነገር ነበር የምሰማው አዲስ አበባ። እንደዚህ ያሉ አሉ። ግን የቀረችው ይቺ ቤተ ክርስቲያን ክርስቶስን የምትወክለው ሁለት ጠባይ ያላት ነው የሚለው መጽሐፉ። እንዳነበብ ነው ሁለት ጠባይ፣ አንደኛ ሕጉን የምትጠብቅ ይላል፣ ትእዛዛቱን የሚጠብቅ ግማሹን አይደለም ሁለቱን አይደለም፣ በአንዱ የተሳሳተ ሁሉንም ተሳሳተ ነው እና የሚለው መጽሐፍ ሕጉን የምትጠብቅ፣ ሁለተኛው የክርስቶስን ምስክርነት የምታቀርብ ቴስቲሞኒ ኦፍ ክራይስት የሚለው ሁለቱን ጠባይ ያላት። ግን ከዚህ ላይ ግራ እንዲጋባን አልፈልግም። የምንድነው ሕግ በመጠበቅ አይደለም፣ የምንድነው በጌታ ኢየሱስ ክርስቶስ ደም እሱ ስለከፈለልና ነው። የዳነ ሰው ግን እንደ ዳነ መኖር አለበት፣ አይሳሳትም፣ አወድቅም አይደለም። ጴጥሮስን አስታውሱ ዘመዶች፣ እግሩን ክርስቶስ ያጠበው ስንት ጊዜ ነው የወደቀ? እና መውደቅ አይደለም አለ። ግን እነዚህ ሁለቱን ነገሮች ግን የሕጉንም ሆነ የክርስቶስን ለመመስከር የምትታገል ቤተ ክርስቲያን ትኖራለች። ያችን ነው ይሄ ጠላት ሊወጋት የዳቢሎስ ቅድም እንዳነበብክልን በራእይ 12 ቁጥር 17 ጦርነቱን አወጀባት የሚለው በዚች ቤተ ክርስቲያን ላይ ነው። ሕጉንም እምነቱንም ተቀብላ በሕጉ ለመኖር በምትሞክረው ላይ ነው። እና ዛሬ እዚህ ላይ መጠንቀቅ የምፈልገው ነገር አለኝ። ሰው ይህን ካላደረገ፣ አሰርቱ ትእዛዛትን በሙሉ ካልጠበቀ፣ በተለይ የሰንበትን ቀን ካልጠበቀ፣ ብዙ ክርስቲያኖች ሰንበትን ስለማይጠብቁ እነሱን እያወገዝክ ነው ወይ እየኮነንክ ነው ወይ የሚል ሀሳብ እንዲኖር አልፈልግም። ፍርዱን ለጌታ ነው የምንተው። የእኛ ስራ ምስክርነት ነው። እኛ መስካሪዎችም ፈራጆችም ልንሆን አንችልም። ለእኛ የተሰጠን ስራ እንድንመሰክር ነው። የምንመሰክረው ግን መጀመሪያ ወንጌልን መቀበል ነው፣ ክርስቶስን ማመን ነው። ከዚያ በኋላ በሕጉ መኖር አለብን ብለን ራሳችንም ሌሎችንም ለማስተማር መሞከር ነው። በጣም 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 ነው የምናመሰግነው። እግዚአብሔር ይስጥልን ፕሮፌሰር ብርሃኑ።
አንድ ሁለት ጥያቄዎች ይቀርናል። ወደ እነሱ ልለፍና ከዛ በኋላ ያው ዝግታችን እናጠቃላለን። በምድር ላይ ትልቁ መጭበርበር ብዬ ማስበው መንፈሳዊ መጭበርበር ነው። መንፈሳዊ መታለል። መንፈሳዊ መታለልን በተመለከተ ነው እንግዲህ ጥያቄ ማንሳት እንፈልገው። ምክንያቱም ትልቁ መንፈሳዊ አጭበርባሪ ወይም ትልቁ መንፈሳዊ አታላይ ሰይጣን ነው። የእግዚአብሔር አገልጋይ የነበር በእግዚአብሔር ፊት ይቆም የነበር ትልቅ በረከት የነበረው ነገር ግን በዛ በረከት ባለመርካቱ ምክንያት ካሁን ባየነው እንግዲህ በእግዚአብሔር ቃል መሰረት በዛ በረከት ባለመርካቱ የተነሳ ድንቅና ውብ ተደረጉ መፈጠሩ በሱ ልክ መርካት ባለመቻሉ የተነሳ ይሄ ሁሉ ዝግብ ተፈጥሯል እና ሊያታልል የሚፈልገው ሙኛን ነው። እንግዲህ አንመጣጠንም እንደው ከሱ ጋር መልአክና ሰው ይመጣጠናል ቢያላስብ ቢያስብ ማለት ነው። እና ጥያቄ ምንድነው ይሄንን የሰይጣንን ማታለያ ለይቶ ማወቅ የሚያስችል መንፈሳዊ ጥበብ ሊኖረን የሚችለው እንዴት ነው የሚለው እስቲ ሲተላለም ከእግዚአብሔር ቃል አገኝሽ ማካፊ እግዚአብሔር ስለ ትልቁ ጥያቄ መደምደሚያው ነው ያመጣው። ምክንያቱም እስካሁን ያየናቸው ምሳሌያዊ ሆነው እንድንጠነክርም የሚረዱ ናቸው። በምን መሳሪያ እናገኝ የሚለው ግን አልተነጋገርንበትም። በዚያ መሰረት እንደውም ጳውሎስ ምን ይላል ከስጋና ከደም ጋር አይደለም ውጊያችን ከሃያላን መናፍስት ጋር ነው ከሰይጣን ጥበበኛ ከሆነ እና አዋቂም ነበር ያን እውቀቱ አልተወሰደበትም እግዚአብሔር ቃል እንደውም የእግዚአብሔርን ቃል ተጠቅሞ ጥምዝዝ ያደርጋል። ልክ ሔዋን እንዳደረገው በክርስቶስም ጊዜ ክርስቶስ በጾመበት ጊዜ በበረሃ ሳለ የእግዚአብሔርን ቃል እየተጠቀመበትን እናስታውሳለን። የእግዚአብሔር ልጅ ብትሆን ኮ ድንጋውን ወደ እንጀራ አድርገህ ልትበላ ትችላለህ ሲለው እናያለን። ክርስቶስ ምን መለሰለት? አይደለም ብሎ አልተሟገተም። በቃሉ ደግሞ ሰው በእንጀራ ብቻ አይድንም ብሎ ተጽፏል ይላል። እና ከዚያ በፊት ግን በጠየቀው ጥያቄ እንዴት ነው የመንፈስ ጥበብ የምናገኘው በዚያ ልንጋተረው የምንችለው ልንከላከለው የምንችለው የሚለው አዎ እኛ ዝቅ ብለን ተፈጥረናል ከመላእክቶች ይልቅ እና እንዲህ ይላል ያዕቆብ ምዕራፍ 1 ቁጥር 5 ያለውን ማንበብ ፈልጋለሁ። ያውም የሚለው ምንድነው ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ እናንተ ኃጢአተኞች ሳይል ማለት ነው ሳይነቅፍ በልግስና ለሁሉ የሚሰጥን እግዚአብሔርን ይለምን ለእርሱም ይሰጣዋል። እሱ አንድ ነው። ሌላው ደግሞ ቃሉን በማወቅ ነው ቅድም የጠቀሱት ኢየሱስ ክርስቶስ የእግዚአብሔር ልጅ ቃል የነበረ ወደ ስጋ የተለወጠ ለኛ ለማዳን ሲመጣ ሰይጣን ያን ያህል ብልጥ ነው በቃል አርጎ ተሽከርክሮ ያን ሲጠይቀው በቃሉ የመለሰለት። እኛን ለሚመጣብን ፈተና ሁሉ የእግዚአብሔርን ቃል በማጥናት እናውቃለን ማለት ነው። በዚያ ነው ልንታገለው የምንችለው። ምክንያቱም እንዳሁት ክርስቶስ ምሳሌ ሆኖልናል ለማንኛውም ነገር። ሌላው ደግሞ ቅድምም ተብሏል እግዚአብሔርን መታዘዝ ብትወዱኝ ትእዛዜን ጠብቁ ብሏል ክርስቶስ። ከኔ ጋራ ተጣብቃችሁ ኑሩ ሰይጣን ኃይለኛ በመሆኑ ነው እንዲህ ያለ እና ቅድምም ከጀመርኩት አልፌበታለሁ ሙቸም ነበር ከዘላለም እስከ ዘላለም ድረስ ሕያው ነኝ የሞትና የሲኦል ቁልፍ አለኝ መክፈቻ አለኝ ስላለ በዚያ ታምነን እግዚአብሔር ያድ ክርስቶስ ልኮ የሱ ጽድቅ ለኛ ተቆጥሮልን አድኖና ስለዚህ የሱ ተከታይ ነኝና ምንም ይሁን ምንም አልታወክም ብለን ትእዛዙን እንጠብቃለን። ወደ መደምደሚያ መልስ የሚሆንን ደግሞ ያደረጉ እንደሱ ያሉ ሰዎች አሉ። ከዘፍጥረት ጀምሮ ስናነብ እስከ ራእየ ዮሐንስ እስከ ሞት ድረስ የታመኑ ምስክርነቱን የተናገሩ አሉ። ይኸው በራእይ 12:11 የሚለው ነው እነርሱም ከበጉ ደም የተነሳ ከመስክራቸው ቃል የተነሳ ድል ነሱ እና ነፍሳቸውንም እስከ ሞት ድረስ ቢወሃንም ተከትለውታል እንጂ ለነፍሳቸው አልሳሱም ይላል። ያ ነው ነው የገባኝ ድል ለመንሳት የምንችለው በክርስቶስ ኢየሱስ ማመን በቃሉ ማጥራት መጸለይና መታዘዝ። አሜን አሜን። አንድ የምጨርሻ ጥያቄ ለወንድማችን ለቴድሮስ ላንሳ። ምናልባት እንደ አንድ
ተጠቃሽ ወይም ደግሞ ተጨባጭ ምሳሌ ሊረዳንም ይችላል። ምናልባትም ነገሮችን የምናይበትን መንገድ ትንሽ ለየት ሊያደርገው ይችላል። በተለይ አሁን ዛሬ ካጠናነው ጥናት አንጻር፣ ምክንያቱም እኔ ባደግኩበት ባህል፣ ባደግኩበት ሰፈር፣ ባደግኩበት መንደር በብዛት የእግዚአብሔር እምነት መኖሩ እንዳለ ሆኖ ጎን ለጎን በሚባል ሁኔታ እኩያ ለእኩያ ብዬ እንደው ቃሉ ብጠቀም የሚተናነስ አይደለም ብዬ በድፍረት ልናገር እዚህ ጋር በጣም በትህትና፣ ሰይጣንም ቦታ የነበረው ልምምድ አይቻለሁ በህይወቴ። በተለይ ወደ ክርስትናው እምነት ከመምጣቴ ወንጌልን ከመቀበሌ በፊት የነበረውን ልምምድ ሳስታውስ፣ በባህላዊ እምነት ስም በተለያዩ ዝርዝር ውስጥ መግባት አልፈልግም እና ክርስቶስ ወይም እግዚአብሔር ያልሆነውን ኃይል ከፍ የማድረግ ነገር ሲስተዋል ያየው አድግ ያለው እና ይህን ጥያቄ ማንሳት የፈለግኩትም አንድም ከዛሬው ጥናት አንጻር፣ ምናልባትም ደግሞ የዛሬውን ጥናት ስመለከት ልቤን ስለኮረኮሬ ሊጠቅመን ይችላል በሚል ነው ማነሳ አለሁት። እና ብዙ ጊዜ ስለ ሰይጣን ከማውራት ይልቅ ሁልጊዜ ክርስቶስን ብቻ ከፍ ማድረጉ በረከቱ የቱ ይበልጣል? በተለይ አሁን ካጠና ነው ከዚህ ከምዕራፍ 12 አንጻር እንዴት ታየዋለህ? ይህንን እስቲ አብራራል እና ውይይታችንን እናጠቃላለን። ይሄ በጣም ጥሩ ጥያቄ ነው። የብዙዎቻችን በክርስትና ያለውን ህይወትና ክርስቲያንን ብለን የምንልም ተብዬዎች ያለውን ህይወት የሚፈታተን ጉዳይ ነው። ምክንያቱም የሰይጣንን ስራ አገዝፈን ክርስቶስን እይታ የሚያጨልሙ ነው እያየን ያለ ነው። ለምሳሌ ቅድም እንደተናገርከው እኔ መናገር አልፈልግም ብትልም እውነታው የታወቀ ነው። ያደግንበትን የመጣንበት ባህል ሃይማኖትንም ብሎ ተካቶ ውስጥ ለውስጥ ሰርጎ የዳብሉስ አሰራር እንዴት ደረጃ እንዳደረሰው ነው። ለምሳሌ አክል የእናት አባት አምላክ በዚህ ተብሎ ከጥንት ተወራርሶ የሚመጣ ባዕድ አምልኮ አለ። ግን ያም ቢሆንም ግን ያ ባዕድ አምልኮ ውስጥ እንደ ባዕድ አምልኮ ሳይሆን እግዚአብሔር እንደተሰጠ ስጦታ አድርጎ በቤተ ክርስቲያኑ ሰርጎ የገባ ባዕድ አምልኮ ዛሬ የክርስቶስን ማንነት፣ ስለ እግዚአብሔር ኃያልነት፣ የመንፈስ ቅዱስ አንድነትና ጥንካሬ ብሎም ደግሞ ያም የዘመኑትን ፍጻሜ ለመዋጀት የሚያዳፍን ነገር ያለው ነገር አሁን እንደዚህ አይነት የሆኑ የአምልኮ እና ስርዓት ሁኔታዎቹ እንዴት ሰርጎ ገብቶ የእግዚአብሔርንና ያለውን ኃይል የመሸፈን ሁኔታ ከበላይነት እየተቀመጠ ያለ ነው። ምክንያቱም ባደኩበት በካህናት ቅድሚያት እየመጣ ዘር ሁሉ ይጠፋል፣ ቤተሰብ ሁሉ ያልቃል እየተባለ እኔ ስለ ክርስቶስ ከሚሰበክ ይልቅ የእሱን ገናንነት ከመነገር ይልቅ በዛ ሁኔታዎች ውስጥ አድገን የኖሩ ሰዎች አለን። በብዙ በኢትዮጵያ ውስጥ ያለን እኛ በዚያ ነው። በየቤታችን ብዙ ነገር አለ። እሱና እግዚአብሔርና በየቤታችን የሚታወቀው እና ለምንድን ነው ይሄ ሁሉ የሚሆነው? እውነተኛ እግዚአብሔር ሰው፣ ቃሉን የሚጠማ ሰው የዲያብሎስን አሰራር አያስጨንቀው፣ ፈጽሞ አያስጨንቀውም። ልቡ ፍርሃት ያለው የሰይጣን ማንነት ግን ቅጣቱና ተንኮሉና ያን የሚያደርገውን ይገልብሃል፣ ልጅን ይበላብሃል፣ ዘርን ይጨርስብሃል የሚለውን ነገር በአይምሮ ከተቀረጸ በዚህ አይነት እድገት ካለ ስለ ክርስቶስ የዋህነት፣ ቸርነት፣ ምሕረቱ እኔ ሲስተርም ለሁል ጊዜ ስትናገር በተለይ ኮንፈረንስ ስታገለግልም ስትናገር ሁል ጊዜ ማትሸረቸው ነገር ቢኖር ሲንስ ከማቀስ ጀምሮ ስለ ክርስቶስ ፍቅር ነው። ሁል ጊዜ ስለ ፍቅሩ እንታወል። የሚገርም ነው። ይህን አይነት የአምልኮና የእምነት ተለምዶ እንድንለማመድ ነው የሚያስፈልገው። ምክንያቱም የክርስቶስን የበለጠ ኃያልነት፣ ቸርነት በቃ ስለ እሱ ባህሪ በደንብ እያጠና ስንሄድ ያ ነው እኮ ክርስቶስ እኔን እንድትመስሉ ብሎ የሰጠን ቃል ያ ነው። የእሱን ከፍታውን እንድናወራ ነው፣ እንድንመሰክር ነው። ለዚህ ነው የእሱ ፍቅር ባወቅን ቁጥር የዳብሎስ አሰራር እናሳንሰዋለን። የዳብሎስ ማሳነስ ማለት ተንኮሉና እኩይ ተግባሩን ለማወቅ አያስፈልግም ብለን ልንቀኑም አይደለም።
ነገር ግን በክርስቶስ ላይ ያለን እምነትና ከክርስቶስ ጋር ያለን መናበብ ከመንፈስ ቅዱስ ህብረት ጋር ያለን መጣመር የዳብሎስን አሰራር ምንም ቢያደርግ የፈለገ ነገር ቢሆን ከክርስቶስ ማንነት እንደማይበልጥ ጠንቅቀን እንድንረዳ ነው የሚያስቀምጠን። ስለዚህ ሁሉ ጊዜ ስለ ክርስቶስ ማንነት እሱ በሰማይ ታግሎ ከሱ ጋር ታግሎ እንደማይችል ተወርውሮ እንደተጣለ እኛም ደግሞ በመድር ላይ ደግሞ ያለ ደግሞ እሱ የጣለው አምላክ ከኛ ጋር እንዳለ ሁሉ ጊዜ የመሰከረን መዝለቅ አለብን እንጂ የሰይጣንን ተግዳሮት እንደምን ይያወራ ብንሄድ ግን አደገኛነቱ ምንድነው? የክርስቶስን ነገሮች እየዘጋን የሱ ክፋት ከክርስቶስ ደግነት አሳንሰ ነው አስፈልጦ ስለምናይ ብዙ ጊዜ ምህረት የሚያረክ ሰው የሚወድ ሰው ፍቅር ያለው ሰው በነገራችን ላይ አይከበርም። ምን ያረገኛል? ትዕግስቱ ፍቅሩ ምን ያረገኛል? የሚነገር ስለሚወስድ ማንንም እንፈራው በጥጫ የሚረግጠውን የሚገለውን የሚያሰቃየውን ሁሉ ለሱና ጎበደለን እንሰግድለታለን። ለዛ እንድንጠነቀቅ ይሄ ነገር ምን ጊዜ ሁሉ ጊዜ ስለ ክርስቶስ ቀድል ስለ ክርስቶስ ማንነት ማውራትና መስበክ መግለጽ መኖር የሚያስፈልገን የግድ ነው። ይሄ ቢሆን ግን ቅድም እንዳለች ስትል በጸሎት በጾም ቃሉን ሁሉ ጊዜ በመብላት ነው። በጣም እግዚአብሔር ባርከው ወንድማችን ቴዎድሮስ በጣም ነው እናመሰግነው። የተከበራችሁ የትግታችን ተከታታዮች እኛ እዚህ እንደተባረክን እርግጠኛ ነኝ እናንተ ደግሞ የበለጠ በዛሬው ውይይታችን በዛሬው ጥናታችን እንደተባረካችሁ ተስፋ እናደርጋለን። እንግዲህ የዛሬው ውይይታችን በዚሁ ይጠናቀቃል። ቀደም ሲል እንዳስተዋወስኳችሁ አሁንም እንድገመውና አስተያየት ጥያቄ ካላችሁ በዩቲዩብም በፌስቡክ ገጻችን ላይ ጻፉልን ወይም በግል ኢንቦክስ ለታረጉን የምትፈልጉም ካላችሁ ይቻላል ጥያቄዎቻችሁን እናስተናግዳለን። እስካሁን ድረስ ለሰጣችሁን ማብራሪያ ለአቀረባችሁልን የመጽሐፍ ቅዱስ ጥቆማዎችና ጥያቄዎች እጅግ አድርገን እናመሰግናለን። እንግዲህ ጥያቄዎቻችሁን በዩቲዩብ ውስጥ እያካተትን ነው እየሄድን ያለ ነው። እንግዲህ ውይይታችንን ስናጠቃለን ሲስተር ለጸሎት ታድርግልንና ቤታችንን እናጠቃላለን። መልካም ሳምንት ይሁንላችሁ። ሳምንታችሁ የተባረከ ይሁን። በሚቀጥለው ፕሮግራማችን እንደ እግዚአብሔር ፈቃድ እንገናኛለን። በደህና ቆዩ። እሺ፣ እንጸልይ። ክብር የሚገባህ ፈጣሪያችንና አዳኛችን ፍቅርህ ፍጹም የሆነ ከምናስተውለው በላይ የሆነ አንተም ጻድቅ ስለሆን ፍርድህም እንዲሁ ከምናስተውለው በላይ ነው። ከኃጢአት ጋር መኖር ስለማትችል አንተ ፍጹም ጻድቅ ስለሆን ነው እንጂ ሰዎችን ለማጥፋት ብለህ አይደለም። ሆኖ ያለመሆኑን የምናውቀው በጌታ ኢየሱስ ድል እንደነሳን ስላስተማርህን ነው። አንድያ ልጅህን ለእኛ ሰውተሃልና ክብር ምስጋና ለአንተ ይሁን እንላለን። በዚህ መስመር ላይ ይህንን ላዳመጡ ሁሉ እንደገናም የተቀዳውን ለሚያዳምጡ ሁሉ በረከትህ በእነሱ ላይ ይሁን። ከአንተ ጋር ተጣብቀው ለዘላለም ኢየሱስ ክርስቶስ ለመጨረሻ ጊዜ ሰይጣንን ኃይል ሰባብሮ በአዲሲቱ ኢየሩሳሌም በምንቀመጥበት ጊዜ በአንተ አስተዳደር ውስጥ እንሆን ዘንድ ሁላችንም እርዳን። ይህንን ደግሞ ታረጋለህና በኢየሱስ ስም ስለጠየቅነው አመሰግንሃለሁ። አሜን አሜን።